ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ይህም ቪዲዮ ኦንላይን ላይ እቃ ለምገዙ ልጆች ትልቅ ጥንቃቄ እንድታደርጉ ላሳያችሁና ላሳውቃችሁ መጥቻለሁ ማለት ነው። ለመጀመሪያ ጊዜ ቪዲዮን የምታዩ ከሆነ ሰብስክራይብ በማድረግ የደውል ምልክቷን ልጫኑ፣ እንዲሁም አዳዲስ የምለቃቸው ስራዎች ቀጥታ ወደ እናንተ እንድመጡ ማለት ነው ላይክ ሼር እንዳትረሱ። ሀሳብ አስተያየታችሁን በኮመንት ላይ አስቀምጡልኝ። እንግዲህ ዛሬ ይዤላችሁ የመጣሁት ሰሞኑን እቃ እየገዛሁ ነበረ። በነገራችን ላይ እዚህ ቤሩት ላይ ዶላር የለም፣ በጣም ኑሮ ውድ ነው። ይሄ ሁሌም የማወራ ነገር ነው፣ ግን ግዴታ ገዝቼ ወደ ሀገሬ የምልካቸው ልብሶች ወይ ደግሞ እቃዎች አሉ። ኦልሬዲ ያው ብዙ ነገር ገዝቻለሁ። ከነዛ መሀል ግን የወደድኳቸው ነገር ግን በጣም ፋሽን ናቸው፣ በትንሽ ብር የገዟቸው ልብሶችን አሳያቸዋለሁ። ቤሩት ያላችሁ እንግዲህ እንደነዚህ አይነት ቦታ ሄዳችሁ እንድትገዙ ያው ቦታውንም እጠቅማችኋለሁ ማለት ነው። ሌላኛው ነገር ኦንላይን ላይ እቃ ስናዝ ማለት በፎቶ የምናየው ወይ ደግሞ እዛ ጋር የሚያሳዩን እና እቃው በምንም አይገናኝም ማለት ነው። በምንም እኔ የሆነ ሰዓት ላይ የሆነ ቀሚስ አዘዝኩና ክፍት ነው፣ በዚህ በጎን ክፍት ነው የሚመስለው። ልጅቷ እንዲህ እግሯ ምናምን ወጣ አድርጋ ፎቶ ላይ በጣም ያምራል። መጥቼ ሳየው በቃ ሙሉ በሙሉ ይገለጣል በቃ። እና ደግነቱ ያው በኦንላይን ላይ አይደለም የከፈልኩት፣ እዚህ መጥቶ ድሪቨሪ አምጥቶ በእጅ ልከፍለው ነበር። አምጥቶ ሳየው ምንም አይገናኝም፣ ከለሩ ራሱ አይገናኝም፣ ይቀራረባል እንጂ አይገናኝም ማለት ነው። እና ከዛን ጊዜ በኋላ ኦንላይን ላይ እቃ ብዙም እያዘዝኩ አይደለም፣ ማዘዝ አልፈልግም። እንደዚህ ኢምፖርታንት የሆነ ነገር ካልሆነ በስተቀር ኦንላይን ላይ እቃ ማምጣት ብዙ አይመቸኝም። ምናልባት ኢሮፕ ያላችሁ ምናምን ትክክለኛ እቃ ልመጣላችሁ ይችላል። እኛ ግን እዚህ አረባ ያለነው እውነት ለመናገር ስለሌለው ባላቅ ቤሩት ላይ ተቃራኒ ነው የሚያመጡት። በቃ ተቃራኒ ያልታዘዙትን ነው የሚያመጡት። እና ለዛ እኔ ደግሞ ትላንትና ወጥቼ በጣም አሪፍ አሪፍ ልብሶች ግን በትንሽ ብር ይዤ የመጣሁትን ለምን አላሳያቸውም ብዬ ነው። ብዙ ኮቶት አምጥቻለሁ፣ ግን ከዛ በጣም የወደድኳቸው እንደዚህ ጽድት ያሉ ናቸው ብዬ ገመትኳቸው፣ ግን ዋጋቸው የወረደ ይመስለኛል። ለበዓልም ነው ያው ሰውም ብር የለውም ተብሎ ስለሚታሰብ ያው ቤሩት ላይ ነገሮች ውድ ናቸው። ምንድነው እቃ ውድ ነው፣ ብር ነው የሌለ እና ተቃራኒ ሆነ። ድሮ ብር ርካሽ ነበር፣ ድሮ ብርም አለ እቃም ነበረ። አሁን ደግሞ ብር የለም እቃ አለ፣ ያ ነገር ተፈጠረ ማለት ነው። እንግዲህ ከገዟቸው መሀል አንደኛው ይሄኛው ጃኬት ነው። በጣም ያምራል፣ በጣም ማለት ነው። እኔ ወድጀዋለሁ። ቀለል ያለ ነው፣ በቃ ከስር የሆነ ቦዲ ነገር ይለበሳል። ከዛ በተረፈ ዘና ፈታ ብትል ማለት ይቻላል ማለት ነው። እና ይሄን ወድጀዋለሁ። ይሄን ለምሳሌ የገዛሁት የዚህን ሀገር 70 ብር ነው የገዛሁት። በጣም ርካሽ ነው። 70 ብር ማለት ከምንም የለም ማለት ነው፣ ከምንም በዚህ በአሁን በዶላር ሲታሰብ ማለት ነው። እና ይሄን ገዝቻለሁ። ከወደዳችሁ ኮመንት ላይ አስቀምጡልኝ፣ ምረጡ የትኛው እንደሚያምር ደግሞ ማለት ነው። በመቀጠል ከዚህም ምልቅ ደግሞ ሞር የወደድኩት እኔ በነገራችን ላይ ቦግ ያለ ከለር አልወድም፣ በጣም ቦግ ያለ ከለር አይመቸኝም፣ ግን ይሄኛውን ወድጀዋለሁ በጣም ማለት ነው። እኔው ራሴ ለራሱ ቁርሱ አያሳንሱ እና ይሄኛውን ወድጀዋለሁ ማለት ነው። በጣም አሪፍ ነው። ዋጋው ደግሞ ከዛኛው ይበልጣል እና ይሄኛውን የገዛሁት 50 ዶላር የገዛሁት በዶላር ነው ይሄን ያመጣሁት። ይሄኛውን ደግሞ በእነሱ ብር ነው ያመጣሁት እና በጣም ልዩነት አላቸው ማለት ነው። በመቀጠል ይሄኛው እንግዲህ ሰርግ ምናምን ያው ሳገባ ሳይሆን ስጠራ በምለው አስተካክሉ እና ሰርግ ምናምን ያው ስጠራ እኔ ከመዘነጥ በዚህ እዘንጣለሁ። ይሄ ምንድነው የራሱ እንትን ከላይ የምለበሳለው ሰፊ ነው፣ ሰውነት አያስገምትም። እንደዚህ ምናምን ምናምን አያስገምትም ማለት ነው። ከስር ያው የራሱ የሆነ ሱሪ ያለው፣ ሱሪው እስከ ወገብ ነው። በጣም ያምራል። እና ይሄኛውን ገዝቻለሁ ማለት ነው። ተወዱ የትኛውን እንደምትወዱ ግን ንገሩኝ። እኔ በነገራችን ላይ በጣም የሚገርመኝ ነገር እንደዚህ አይነት ልብስ በጣም ወዳለሁ። ስለገዛ ወጣና በእውነት እውነቴን ነው የምላችሁ እንደዚህ አይነት ከአራት ከአምስት በላይ አለኝ እና
ሳላስብ ነው ገዝቼ የምመጣው። ሳላስብ ማለት ነው ቦዲ ሊሆን ይችላል። ብቻ እንደዚህ አይነት ከለር በጣም ነው የምወደው። በጣም ቦግ ያላለ ፈዘዝ ያለ ከለር ወዳለሁ እና ደግሞ ጥሎብኝ አገኛለሁ፣ ይቀናኛል። ሳይሆን ደግሞ ስለ ዋጋው አልጨነቅም፣ አልፋለሁ፣ እገዛለሁ ማለት ነው። ይሄ እንደዚህ አይነት ከለር እና ይሄኛው እንግዲህ የገዛሁት $120 ነው የገዛሁት፣ $120 ነው የገዛሁት። ሱሪ ያለው በጣም ያምራል። እንግዲህ ዘነጥ ለማለት ነው። በመቀጠል እንግዲህ ያመጣሁት ይሄ ቀለል ያለ ነው፣ ግን ያምራል። ቀለል ያለ በማንኛውም ሰዓት የሚለበስ እና እኔ በነገራችን ላይ ሰፋ ያለ ልብስ በጣም ነው የምወደው። በጣም ሰፋ ያለ ልብስ ይመቸኛል። ማለት እንደዚህ ጥብብ ውጥርጥር ያለ ነገር ብዙም አይመቸኝም እና ልብሶቼ እንዳለ በቃ የሆነ እንደዚህ ሰፋ ያሉ ናቸው። ይባስ ደግሞ አሁን የገዛኋቸው በጣም ትላልቆች ናቸው። ኢትዮጵያ ገብቼ ከሳችሁ ፍረች እንደዛው ነች፣ ጠቆረች፣ ቀለች እንዳለባል በቃ በዚህ ሽፍንፍን ብዬ ሄዳለሁ ማለት ነው። እና አሁን ወደ ቁም ነገሩ ስመለስ ኦንላይን ላይ እቃ እንዳትገዙ፣ በአካል ከሄዳችሁ መግዛት ትችላላችሁ። በጣም ርካሽ ነው። ተከራክራችሁ እዚህ በነገራችን ላይ እንደ ኢትዮጵያ ነው የሚያከራክሩ። ለምሳሌ 50 ይለና የለኝም 35 አድርግ 40 አድርግ ካላችሁ ያላታይ አትጂ ውሰጂ ይላሉ። እና እንደዚህ አይነት ነገሮች ስላሉ ስትገዙ እቃ ስትገዙ በአካል ሂዱ። እንዲሁም ደግሞ ካዘዛችሁ እንኳን ግዴታ ሆኖባችሁ ካዘዛችሁ እንኳን ምን ታደርጋላችሁ ማለት ነው፣ እቃውን አይታችሁ ነው ብር መስጠት ያለባችሁ። ከዚህም በፊት እንደዚህ ኤርፎን ነው የሆነ ነገርም አዝዤ ያዘዝኩትና ቦታው ላይ ሄጄ በጣም የሰማይና የምድር ያክል ርቀት ነው ዋጋው። እና እንደነዚህ አይነት ነገሮች እንዳይገጥማችሁ እናንተም ደግሞ እቃ ስትገዙ ጥንቃቄ አድርጉ። እንዲሁም ደግሞ ለምሳሌ እንደ ማሽን የጁስ ማሽኖች የተለያዩ ነገሮችን ስትገዙ ቦታ ላይ ሄዳችሁ ከፈት ከፈት አድርጋችሁ ገዝታችሁ እዚህ ከመጣችሁ በኋላ ብትችሉ ከፍታችሁ ሞክሩ። አንዳንድ ጊዜ የምንገዛቸው ኤሌክትሮኒክ ነክ የማይሰራም ሊሆን ይችላል። አዲስ ሆኖ የማይሰራ እቃ ገጥሞን ያውቃል ማለት ነው። እንደነዚ አይነት ነገር እንዳይገጥማችሁ እናንተ አዲስ መሆኑን አይታችሁ ከካርቶን ያለማውጣት ምናምን አስባችሁ እንዳትሸወዱ። ለዛ እቃ ስትገዙ በደንብ አጣርታችሁ ግዙ። ሌላኛው ነገር ቦርሳና ጫማ ምናምን ብዙም ገዝታችሁ አታስቀምጡ ማለት ነው። ምክንያቱም ይበላሻል። እኔ ከአንድም ሁለት ሶስት ተበላሽቶብኛል እና ማለት ነው ውዶቼ። ቦርሳ እንዲሁም ደግሞ ጫማ ምናምን ስትገዙ ይላላጣል። እኔ አሁን ሶስት ቦርሳ ምናምን ተበላሽቶብኛል። እንዲሁም ደግሞ አንድ ሌዘር እኔ ስገዛው ሌዘር ብዬ ነው እንግዲህ የገዛሁት። ቁም ሳጥን ውስጥ አስቀምጨው ነበረ። ቆይ እንደው ላሳይ። ይሁም ደግሞ ቦርሳ ጫማ ምናምን ገዝታችሁ ለመላክ ከሆነ ልክ ልትልኩ ቀናቶች ስቀራችሁ ባትችሉ ባትገዙ ይሻላል። ምክንያቱም እኔ የወላችሁ ቦርሳ እንዲሁም ጫማዎች ምናምን በቃ እንደ ድንች እንድተልጦ ተልጦ እንዳለ አሁን እንድታምኑኝ ነው ይሄ ሌዘር ያመጣሁት ማሳያችሁ። እዩት። አሁን ይሄ አንዴ ሁለቴ ከዛም በላይ አለበስኩም። እኔ የገዛሁት ለኢትዮጵያ ነበር የገዛሁት እና ግን ተበላሸ ማለት ነው። አስቀመጥኩት ሰቅዬ ቀስ እያለ ፎርጂ ስለሆነ እንደዛ ተበላሸ። ለዛ ጥንቃቄ አድርጉ። ይታያችኋል ብዬ ተስፋ አደርጋለሁ እና ሰቅዬው አስቀምጬ ነበረ። ኖርማል ሰቅዬው አስቀምጬ ነበር። እንደዚህ ከግርግዳው ጋር ተጣብቆ ምናምን አይላቀቅም። ከልብስ ጋር ተጣብቆ ምናምን በሞቀሳት ምናምን አጠገቡ ልብስ ካለ አንድ ላይ ይጣበቃል ማለት ነው። ያ ማለት ፎርጅድ ነው። እኔ ግን ትክክለኛ ሌዘር ነው ብዬ ነው የገዛሁት። ይኸው ስታዩት ምናምን ይመስላል ያምራል። ግን ያው እንደዚህ ተሸውጃለሁ። በጣም የተላላጡ ቦርሳዎች አሉኝ፣ አዳዲስ ያልተጠቀምኳቸው ማለት ነው። እንዲሁም ደግሞ ጫማዎችም አሉኝ በቃ የተበላሹ ማለት ነው። እና ግን እንደነዚህ ጨርቅ ምናምን ከሆኑ ምንም አይሆኑም፣ አይበላሹ። ግን የሆነ እንደዚህ ለመግዛት እንግዲህ ብር አታባክኑ። ምክንያቱም እኔ በአመት ሁለቴ ወይ ሶስቴ ነው እንደዚህ አስቤበት በጣም ተዘጋጅቼበት ነው የማደርገው። ካርጎ ማድረገው ያው በአመት ሁለቴ ሶስቴ ነው። በእንደዚህ አይነት አጋጣሚ ነው እንግዲህ እንደነዚህ አይነት እቃዎችን ገዝቼ ወደ ሀገር የምልከው ማለት ነው። አሁን ደግሞ ያው እግዚአብሔር ከረዳኝ ከተወሰነ በኋላ ወደ ሀገር ይገባለሁ ብዬ አስባለሁ። በዛ ምክንያት እንግዲህ ባገኘሁት አጋጣሚ ወጥቼ አንዳንድ ነገሮችንም ለማምጣት እየሞከርኩ ነው። እና የዛሬ ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት የትኛውን እንደወደዳችሁን ኮመንት ላይ ብጽፉልኝ ደስ ይለኛል። እንዲሁም ደግሞ ያው በጣም
ሌሎች እቃዎች ገዛዋቸው አለ ኤሌክትሮኒክ ምናምን ገዛዋቸው እሱን በቀጣይ ላሳያችሁ እችላለሁ እንደ እግዚአብሔር ፈቃድ ለዛሬ ግን ይዤላችሁ የመጣሁት ይሄ ነው በቀጣይ ቪዲዮ ተመልሼ እስከመጣ ድረስ በያላችሁበት ፈጣሪ ይጠብቃችሁ የዛሬውን በዚህ አበቃው ባይ ባይ